የፕሮፓጋንዳ የመታሰለው ድጋፍ አግኝቷል ግን ትግሉን ያካሂዱት እዛ ነው የቀርብ ጊዜ ታሪካችንን ስንመለከት ቅንጅት ባጭር ጊዜ ውስጥ ተደራጅቶ ያንን አይነት መሬት አንቀጥቅጥ የሆነ እንቅስቃሴ ሊመሰረት የቻለው እዛው የችግሩ ባለቤት የሆነው ህዝብ ውስጥ ሆኖ ነው አሁንም የማምነው ያ ነው ቅንጅት ሊፈርስ የቻለው አመራሩ እስር ቤት በገባበት ጊዜ ጦሎች ኪል ኢንተርናሽናል ብለው የቅንጅትን ትግል እንዲሰደድ አድርገው በቅንጅት መሪዎች ይሁንታም ኢትዮጵያ ውስጥ እንዳሉት እንጂ ሄሎ ያለቹ ይሄ አይነት ቀቢጸ ተስፋ ቡድን ደግሞ የኢትዮጵያን ጥቅም ኮምፕሮማይዝ አድርጎ ማናቸውንም አይነት መደራደር ሊያደርግ የሚችል ቡድን ነው። ይሄ ቡድን ከቅንጅት ከወጣ በኋላ እንደምታስታውሱት በኤርትራ በኩል አድርጎ በጎንደር በመሳሰሉ አድርጎ የሰጡ ትግል አደረጋለሁ ብሎ አንድ ሰሞን ሆያ ሆያ ሲል ነበር። አሁን ከዛ ደግሞ ኢትዮጵያ ውስጥ የሆኑ የግንቦት ዕለት እንቅስቃሴ አደርጋለሁ በሚል አይነት ዛሬውና ኢትዮጵያ ውስጥ የታሰሩ ሰዎች አሉ። እንዳውም ያንድ ጎሳ አባሎች በዛ ምክንያት በርካታ ኮሎኔሎች ሻለቃዎች መሳተፈሉ ታስረዋል። አሁን ደግሞ ያ ሴም ፈረክ ሶስተኛው አማራጭ ደግሞ በእነ ኦነግ ታዝሎ የነሱ ዲቤ ከበሮ እየመጣ ስልጣን ላይ ለመውጣት እንደሚደረግ ነው። የኢትዮጵያ ሪያሊቲ ይቀይራ የሚል እምነት የለኝም። ያንድ ሰሞን ሆያ ሆየ እንትን ነው የሚሆነው። አሁን ለዘለቄታው ለሀገሬ አስባለሁ የሚል ቡድን ኢትዮጵያ ውስጥ ዛሬ የተፈጠረው ነገር ተስፋ ሲያስቆርጠው ለምን? ዛሬ ኢትዮጵያ ውስጥ ያለው ሁኔታ አናቹራል የሆነ ከተፈጠረው ህግ ውጪ የሆነ አንድ አናሳ ቡድን የሀገሪቱን ህርት በቁጥጥር ስር አድርጎ 85 ሚሊዮን ህዝብ የሚደቆስበት ሀገር ነው። ይህን ሁኔታ ኢትዮጵያዊ ህዝብ መቀየር ይፈልጋል። አብዛኛው ህዝብ ከዚህ ህዝብ ውስጥ ነው አመራር ሊወጣ የሚገባው። ሪፕሬሽኑ ዛሬ ካለው የበለጠ ሊሆን ይችላል ግን የተፈጠረው ግፍ ስለሆነ ይሄ ሁኔታ ኢንዴፊኒትሊ ወይም ለዘላለም ሊቀጥል አይችልም። ከዚህ እውነታ መነሳት አለብን። ኢንሜዲካል ተርምስ እንኳን ብነግራችሁ አንድን ህዝብ ሊያጠፋ የሚችል ፕሌግ ወይም መቅሰፍት ወይም በሽታ እንኳን ቢመጣ አንድን ሶርቱ አንድን ዘር በሙሉ ሊያጠፋ አይችልም። ወያኔ ደግሞ በዛ ደረጃ ልናየ የምንችል ኃይል አይደለም። ዩኖ ሶሻል ፎርስ ካንድ አነስተኛ አካባቢ የመጣ ያብዛኛውን ኢትዮጵያ ጥቅም የማያንጸባርቅ የአፓርታይድ ስርዓት የመሰረተ ነው። ብዙ ድጋፍ አለው በራስ ወገኖች በኩል ምንም ጥርጥር የለኝም። እዚህ ላይ ዲፕሎማቲክ ሆኜ የትግራይ ህዝብ አይደግፎም የሚል እንትን የለኝም። በአብዛኛው በትግራይ ህዝብ የሚደገፍ ነው። አብዛኛው ደግሞ ኢትዮጵያ ህዝብ ሪጀክት የሚያደርገ ነው ከጥቂት ኤትኒክ ኤሊቶች በፉጫማ ስር ከወደቁት በስተቀር። ይህን ሪያሊቲ ይዘን ከዚህ ተነስተን ኢትዮጵያ ውስጥ ከዛ ከመሃል ሊነሳ የሚችል ተቃዋሚ በፈለገው አይነት መንገድ ትግሉን ያካሂድ ያንን ለመርዳት መቻል አለብን እንጂ በዚህ በዳያስፖራ ስለሚደረገው ሆያ ሆየ ብዙ መጨነቅ ያለብን አይመስለኝም። እዚህ ላይ ላውቃ አመሰግናለሁ። በአጠቃላይ የኢትዮጵያን ህዝብ ነጻ የሚያወጣው እኛንም ስደተኞቹን የሀገር ባለቤት የሚያደርገን የሀገር ቤቱ ትግል እንጂ የውጭ ግርግር አይደለም ነው የሚሉን ካልተሳሳተ ያንን ነው ምለው። አመሰግናለሁ። በዚህ ሁላችንም እንጋራለን። ቀጣዩ አንዳንድ ኢትዮጵያዊነት ያላቸው ድርጅቶች አሁንም ከሰላማዊ ትግል ውጭ ሌላ ትግል አይታሰብም ይላሉ። ለቀጣዩ ትግላቸው መጪውን ምርጫ እየጠበቁ ነው። አብዛኛው ኢትዮጵያዊ ይህንን አይጋራም። ህዝቡ ከነዚህ ድርጅቶች አመለካከት ወጣ ብሎ እንዲያስብ ምን መደረግ አለበት ይላሉ። ከእንግዲህ በወያኔ ምርጫ ውስጥ መግባት ለወያኔ የረጅም ጊዜ ሌጂቲሜሲ መስጠት ነው ይላሉ። እስቲ በዚህ ላይ ይተቹበት። የሰላማዊ ትግል ማለት ምርጫ ብቻ አይደለም። ምርጫ አንድ ዘርፍ ነው። አንድ እንደውም አነስተኛ ክፍል ነው። እንደተመለከትነው ከግንቦት 97 ምርጫ በኋላ የወያኔ መንግስት አናሳው የወያኔ ትግሎች መንግስት በምንም መንገድ የምርጫ ቀዳዳን አይከፍትም። ውጤቱ ምን እንደሚሆን አይቷል። አቦይ ስብሐትም አይደገምም ብሎ ነግሮናል። ትዝ ይላችሁ እንደሆነ የሆነ የፓልቶ ክንትን ላይ አይደገምም ብሏል። አዎ ነገረት ይለኛል። እና እነዚህ ሰዎች ከእሳት ጋር አይጫወቱም። ከእንግዲህ ወዲያ ምርጫ ብለው ቃል አያውቁም። በ2010 ያደረጉትም ትምህርት ሰጥቷል። ተዘናግተው እዛ ምርጫ ውስጥ የገቡ እንትኖች ነበሩ። ነገር ግን
ሰላማዊ ትግል ማለት ምርጫ ብቻ አይደለም ነው። አፓርታይድ ስርዓት በተመሰረተበት ጊዜ ምርጫ እንትን አልፈቀደም። ነገር ግን ብዙ ጊዜ ይታደር ነበር። የሳውዝ አፍሪካ ህዝብ ትግል ያደርግ ነበር። ዛሬ ብትመለከቱ የአገሪቷን ኢኮኖሚክ ቁልፍ የሆኑ የኢኮኖሚ ዘርፎች በሙሉ የሚቆጣጠረው አንድ አናሳ ጎሳ ተወላጆች፣ የትግራይ ተወላጆች ናቸው በአብዛኛው። ከኢትዮጵያ አልፎ ዛሬ በአምስተርዳም፣ በስቶክሆልም፣ በቶሮንቶ፣ በዋሽንግተን፣ በሎስ አንጀለስ፣ በለንደን በመሳሰሉት ሁሉ ንብረት እየገዙ ሬስቶራንት እየከፈቱ የሚሉት እነሱ ናቸው። ሌላው ቀርቶ በቦይኮት ደረጃ እነዚህን አገር ቤትም ውስጥ መሆን እንትን ይህ አንዱ የትግል ስልት ነው። ብዙ አይነት እንትን አለ። ሶሻሊ የእነዚህን ወገኖች ከማህበረሰብ እንትን ማግለል፣ ምክንያቱም አልሰማ ብሎ የሚልን እንትን በሀገራችን በተለያዩ ጎሳዎች አካባቢ እንዳው ትራዲሽናሊ ያስቸገረ አላያ ሰው በአንድ ሰፈር ውስጥ ማህበረሰቡን የሚያውቅ ሰው በአማራው ባህል እምዳዴ ይባላል። ሚስቱ እሳት የሚጭርላት የለም፣ ልጁ ቢታመም የሚጠይቅ የለም፣ ቢሞት የሚቀብረው የለም። በጉራጌውም በኦሮሞውም በምኑም የተለያየ ስም አለው እንጂ እንደዚህ ያለ ትራዲሽን አለ። በጉራጌ ባህል ለምሳሌ ያስቸገረ ሰው ምን ይደረጋል? የሀገር ሽማግሌዎች በርካታ የሆኑ እዛ ያስቸገረው ሰው ቤት ይላኩና ቁጭ ይላሉ፣ ይቀመጣሉ። 10፣ 12፣ 8 እንደዚህ ይሆናሉ። እና እነዚህ የተከበሩ የሀገር ሽማግሌዎች አንድ ሰው ቤት በሚመጡበት ጊዜ በየቀኑ በግ ፍየል እየታረደ እነዛ ሰው መስተናገድ አለባቸው። ኢኮኖሚካሊ ያደቁታል። ያ ሰውዬ ማሩኝ ምንድን ያጠፋሁት ብሎ ምህረት ይጠይቃል። እንደዚህ አይነት በየጎሳው ዘዴዎች አሉ። ትራዲሽናሊ ከመንገድ የወጣ አጉራ ዘለል የሆነው በእንደዚህ አይነት መንገድ ይቀጣል። እነዚህን ትራዲሽናል የሆኑ እንትኖችን ልንጠቀም እንችላለን። ቀብር፣ በጉርብትና ቡና መጣጣት፣ እነዚህን የመሳሰሉ ነገሮች ሁሉ ዛሬ እነዚህ እብሪተኛ ሆነው ከአዲስ አበባ ውስጥ ነዋሪውን ህዝብ እየነቀሉ ኢንቨስተር እየተባሉ ህዝቡ ላይ እንትን የሚሉት ህዝቡን እያስወጡ እነሱ ባለ ንብረቶች ባለ ጊዜዎች የሚሆኑበትን ህዝቡ በእንደዚህ አይነት ሊዋጋቸው ይችላል። ይህን ግን ሊያስተባብር የሚችል ኃይል ያስፈልጋል። ስለዚህ ለእኔ የሰላማዊ ትግል ያለቀ ጉዳይ አይደለም፣ አልተጀመረም። እና የምርጫ ውስጥ ይገባ የሚል እንትን የለኝም፣ ዋጋም የለውም ምርጫ ውስጥ መግባት ከእንግዲህ ወዲያ። ነገር ግን ሌሎች ብዙ ዘዴዎች ገና እንትን ያሉ ያልተጀመሩ ብዙ የትግል ስልቶች አሉ። ትራዲሽናልም ከሌሎችም ህዝቦች የምንማራቸው ከአፓርታይድ ከነጋንዲም ከሌሎችም እና ይህንን አነስተኛ ግሩፕ ለማስጨነቅና እንትን ለማድረግ ቢያንስ የእሱ ተከታዮች የሆኑት ዛሬ አይናቸው የተሸፈኑት ነው የታወሩት ነገ የሚገቡበት ቀውስ ያልታያቸው ወገኖች ያንን ነገር እንዲያውቁት እንዲገነዘቡት ከወዲሁ ሊያስደርጉ የሚችሉ መንገዶች አሉ። ይህንን ግን ሊደረግ የሚችለው ይህንን ሊያስተባብር የሚችለው ጠንካራ የሆነ ሀገር በቀል የሆነ ድርጅት ሲቋቋም ነው። ቅንጅት እኮ በነዛ በሶስት ቀናቶች ውስጥ ጥቂቶቹ መሪዎች የተባሉት ዛሬ ግንቦት ሰባት ውስጥ አመራር ላይ ያሉት ሰዎች እነዚህ ያደረስተን ያሰጠርተው ይህንን እንትን ምንድን ነው እሱ የስራ ማቆም አድማና ሲቲን ፈርዙ ተብለው ከአጠቃላዊ የቅንጅት አመራር ጋር ሳይማከሩ ቴሌቪዥን ላይ ወጥተው የተናገሩት ሰዎች ባያቆሙት እኮ ህዝቡ ተነስቶ ነበረ። በትክክል እንትን ለማድረግ እና ይህንን ሁሉ ማየት መቻል አለብን። በዛ በአጭር ጊዜ የመጣውን ማየት መቻል አለብን። ከዛ ከትልቅ ሰልፍ በኋላ በሚቀጥለው ሳምንት ውስጥ ምርጫ ሲደረግ በርካታው የትግራይ ተወላጅ አዲስ አበባ ውስጥ ያለው ቅንጅትን ወዶ ሳይሆን ሳይወድ በግድ ነው የተመረጠው። ለምን? የወያኔ ፀሐይ እየጠለቀች መሆኑን ስለተረዳ። ይህን ያህል ኃይል አለው ህዝብ። ይህንን ያመከኑ ወገኖች ናቸው ዛሬ እዚህ ውጭ ሆነው ግንቦት ሰባት ቅብጥር ሾ ብለው ኢትዮጵያን ነጻ እናወጣለን የሚሉት። እነሱን እንርሳቸው። ግን ይሄን ሪያሊቲ ካለፈው ተነስተን ይህን ሁኔታ ከዚህም የተሻለ ሁኔታ ለመፍጠር የማይቻልበት ምክንያት የለም የሚል እምነት አለኝ። ዜራይ ላቁም። በጣም አመሰግናለሁ ዶክተር አሰፋ። እንዳሉት ሰላማዊ ትግል ከመቶ በላይ የሚሆኑ የማታገያ ስልቶች አሉት። እኛ አንዱንም ገና አልጀመርነውም። ከዛ በፊት እንዳሉትም ከወያኔና ከወያኔ ጋር ንክኪ ያላቸውን ማግለል ነው። ይህን እኛም እንጋራዋለን።
كتاو وياني ياغريتوان هابت بل يولي يودر جسم تاو قطات روتال مريت يغلو عدرقوال ما عدنو بجونو يغلوبالايزيشن يموسنا كابيتال بإفرتسم غبطوال يأكونومي وطنشا سلاموين تغل تاو قطات روتال يهلا ملووت على فينتو لأيتوبيان يكبر رقمو متوال سلاموين تغل مدرادر تمواتوال قوال سلاموين تغلو مدرادرو تمواتوال قوال يكررو رمجامسنو አሁን በአገራችን ጎጠኞች ካላቸው አቋም አንፃር ያመጽ ፍንዳታ ወዴት ይወስደናል ብለው ያምናሉ? አመሰግናለሁ። ያመጽ ፍንዳታ እንደዚህ በጎሳ ግክ በተለይ ኤሊቱ አፈስፎ ያቺን ሀገር እንደቅርጫ ይቃረጣት በተለይ በጎሳ የተደራጀው ኤሊት ባፈሰበት ሁኔታ ዛሬ አሁን ይሄ በሌሎች ቦታዎች እየተከሰቱ ያሉ ነገሮች እንኳን ቢፈጠሩ ወደ ከፍተኛ ግብርቅርቅ እና ከፍተኛ ሆነ የርስ በስንትንም ያስከትል የሚችል ይመስለኛል። ይሄ ምንድነው?